የሳምንቱ የአርብ ዲስኩር አርስት አጠቃላይ የህዝብ ጥቅም በተከበረው ህግ መለኪያ ሲታይ የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ለአለው ለዓለማቱ ጌታ ለአላህ ይገባው። ትርጉሙም በበጎ ነገርና አላህን በመፍራት ተረዳዱ፣ በኃጢአትና ወሰን በመተላለፍ አትረዳዱ ማለት ነው። ብቸኛ ከሆነው እሱም አጋሪ ከሌለው አላህ በስተቀር በእውነት የሚያመልኩት ጌታ እንደሌለ መሰክራል። እንዲሁም ነቢያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የእሱ ባሪያና መልእክተኛ በመሆናቸውም መሰክራል። ጌታዬ ሆይ ለእርሳቸው ለቤተሰቦቻቸው እስከ ዕለተ ቂያማም በመልካም መንገድ ስለተከተሏቸው ምእምናን ሁሉ እዝነትህ ሰላምና በረከትህን አውርድ። ከዚህም በመቀጠል የእስልምና ሕግጋት በጥሞና የሚመለከተው ሰው የሀገርና የሕዝብን ጥቅም ለማስከበር የሰውን ልጅ መንፈስ ከፍ ለማድረግና ወደ ላቀ ደረጃ ለማድረስ የተደነገገ ሕግ ሆኖ ያገኘዋል። ሰዎችን አጠቃላይ ጥቅምን የሚያደርግ ነገር ሁሉ ግልጽ ማስረጃ ሰፍሮለት ባይገኝም እንኳን ከእስልምና ሕግጋት ጋር ይጣጣማል። በአንጻሩ ደግሞ ከሰዎች አጠቃላይ ጥቅም ጋር የሚጋጭ ነገር ሁሉ በተከበረው የእስልምና ሕግ ዘንድ ይህ ነው የሚባል መሰረት አይገኝለትም። ወደ እውነት ያዘነበለው የእስልምና ሃይማኖት ለግልነት፣ ለራስ ወዳድነት ለአሉታዊ ቦታ አይሰጥም። እንዲሁም የግልን ጥቅም ከአጠቃላይ ጥቅም አያስቀድምም። ሃይማኖቱ ለአጠቃላይ ጥቅም ስጦታና ለእውነት ፍቅር ሰውን በማክበር በተላበሰ መልኩ በበጎ ነገር ለመተባበርና ለመረዳዳት ቅድሚያ ይሰጣል። የውም ማህበረሰቡ የሚፈልገውን እድገት እንዲሁም የሚመሰገነውን ትስስር እንዲያገኝ ማህበረሰቡ ዘንድ የግሉ ጥረት የእሱንና የማህበሩን ጥቅም በአንድ ላይ ያካተተ ሆኖ አጠቃላይ ውጤቱም እሱንና ማህበረሰቡን እንዲያቅፍ የተደረገ ሆኖ ይገኛል። ሸውቂ የተባለው የግጥም ደራሲ እንዲህ በማለቱ ይደነቃል። እሱ ሊኖር ሰማዕታት ወጣቶች እየሞቱለት ሀገር፣ ሰዎችም ሊኖሩ ከነሱ በፊት የተሰወሩ ወጣቶች። አላህ ሱብሓነሁ ወተዓላ ኪታቡን የሚመራመር ሰው ሰዎች የተደነገጉ አጠቃላይና ሁለንተናዊ ሕግጋቶች ዓላማ ጥቅምን፣ መልካም ነገሮችን ሁሉ በማምጣትና ጉዳትን፣ ተንኮልን በማስወገድ የሕዝቡን ጥቅም ማስከበር መሆኑን በትክክል ሊገነዘብ ይችላል። ቅዱስ ቁርአን ጥቅምና ማስከበር እንዲሁም አጠቃላይ የሕዝቡን ጥቅም መጠበቅ የመልእክተኞችና የነቢያት ስርዓት መሆኑን አረጋግጧል። አላህ ሱብሓነሁ ወተዓላ አንድንም መልእክተኛ ወይም ነቢይን አላከም ሕዝቦቹን ለማስደሰት እንዲሁም ከዚች ዓለም ጥቅም የሆነን ዋጋ ሳይጠይቅ ለእነሱ መልካም ነገር ሁሉ እውን ሊያደርግ ቢሆን እንጂ። ታላቁ አላህ ታዲያ በቅዱስ ቁርአን ትርጉሟ የምትከተል የሆነችን አንቀጽ አስፍሮ እናገኛለን። ሕዝቦችም ሆይ በእርሱ መልእክትን በማድረሴ ላይ ገንዘብን አልጠይቃችሁም፣ ምንዳዬ ከአላህ እንጂ ከሌላ አይደለም። እንዲሁም በሌላ አንቀጽ እንደዚህ ትርጉሟ እንደዚህ የሆነችን እናገኛለን። ጌታዬ ሆይ ይህንን ጸጥተኛ አገር አድርግ፣ ቤተሰቦችንም ከነሱ በአላህና በመጨረሻው ቀን እያመኑ ሰው ያመነውን ሰው ከፍሬ ስጠው። የዓለም ራህማን ወዳጅ የሆኑት ኢብራሂም ራሳቸውን ዝቅ አድርገው ይህን ጸሎት እያደረጉት የህዝባቸውን ፍላጎት ለማሟላት ነው። እንደሚታወቀው እዚህ ላይ አገር በማለት የታሰበው የዚህ አገር ነዋሪዎች ናቸው። ነቢዩ ኢብራሂም ነዋሪዎቹ ከሌላ ሰው እንዳይከጅሉ የሚያደርጋቸውን ሰፊ ሳይ እንዲሰጣቸው ፈጣሪን የለመኑት አንድ አገር ጸጥታው ሲስተካከልና በሱም ለሰው ልጅ የሚያስፈልጉ ነገሮች በሚሟሉበት ወቅት
ተከታዮቹ ወይም ህዝቦቹ የታላቁ አላህን ትእዛዝ ለማሟላት በሰከነ መንፈስና በረጋ ልቦና ታዛዦች ይሆናሉና ነው። ይህንንም ጉዳይ ታላቁ አላህ ትርጉሟ በሚከተለው አንቀጽ አስፍሮት እናገኛለን። እርሱ ከምድርን ፈጠራችሁ እሷ ውስጥም እንድታለማት አደረጋችሁ። በሌላም አንቀጽ እንደዚሁ ትርጉሟ የሚከተለውን እናገኛለን። በምድርም ውስጥ ከተበጀች በኋላ አታበላሹ። የነቢያችን መሐመድ አለይሂ ሰላቱ ወሰላም ግጋት የተቀመጡት ይህን ሰብአዊ መርህና ትክክለኛ ተሐድሶ ከፍ ለማድረግ የማህበረሰቡን መረጋጋት ዘላቂነት መሰረቶች ለማጠንከር ከግል ጥቅም ይልቅ አጠቃላይ ጥቅሞችን በማስቀደም እድገቱንና ብልጽግናውን ለማስቀጠል ህይወት የተረጋጋችና ስርዓት ያላት እንድትሆን ያስፈልጋግነትን ቀደም ተከተል መሰረት ለሚያስያዝም ሆኖ እናገኛለን። ንጹሃን ነብያዊ ታሪኮችና የተከበሩ ባልደረቦቻቸው የዕለት ተዕለት ኑሮ ይንን እውነታ በሚያንጸባርቅ በርካታ አቋሞች ያሸበረቁ ነው እናገኛቸዋለን። ቅርሳቸው አላህ ወደድና የመምናን እናት አይሻ እንዲብላል መጥገብን ፈልግ ኑሮ በጠገብን ነበር። ነገር ግን መሐመድ አለይሂ ሰላቱ ወሰላም ከራሳቸው ይልቅ ሰዎችን ማስቀደም ይመርጡ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከራሳቸው እንዲሁም ችግር ቢኖርባቸውም እንኳን ከቤተሰቦቻቸው ይልቁንም ሌሎችን ያስቀድሙ ነበር። ቅርሳቸው አላህ ወደድና አቡ ሳይድን አልኹድሪ የተሰኙ ባልደረባ ከለታት አንድ ቀንኛ ከነቢያችን ጋራ አለይሂ ሰላቱ ወሰላም ጉዞ እያለን አንድ ሰው ያገኘን። እሱም በግመሉ ላይ ተቀምጦ ያለ አይኑ ግራና ቀኝ መቃኘት ጀመረ። ያን ጊዜ ያላ መላእክተኛ እንዲያል ከሱ ጋር ትርፍ የጭነት ከብት ያለው ሰው ጭነት ከብት ለሌለው ሰው ይስጥ፣ ከሱም ጋር ትርፍ ስንቅ ያለው ስንቅ ለሌለው ይስጥ። አቡ ሳይድ ታዲያ ያን ጊዜ እኛ በማንኛውም ትርፍ ነገር መብት የሌለን መሆኑን እንድንገምት ያደረገንን ስፍር ቁጥር የሌለውን ገንዘብ ነቢያችን ጠቀሱ አሉ። ቡኻሪና ሙስሊም እናታችን አይሻ እንዲህ ማለታቸውን አስፍረዋል። ቀለጣት አንድ ቀን አንዲት ሁለት ሴት ልጆች እያያዘች ምስኪን ምግብ ፈልጋ ወደ እኔ መጣች። የነበሩኝን ሶስት ተምሮችም ሰጠዋት። ለልጆቿ ለእያንዳንዳቸው አንዳንድ ተምር ከሰጠች በኋላ ሶስተኛዋን ልትበላ ወደ አፏ ቀና አደረገች። ሳት ጎርሳትም ልጆቿ ስጭን አሏት። እሷም ያችን ልትበላት የነበረችውን ተምር ወደ ሁለት ከፍላ ሰጠቻቸው። ይህ ተግባሯ አስደነቀኝና ለነቢያችን አለይሂ ሰላቱ ወሰላም አወራሁላቸው። እሳቸውም ያን ጊዜ እንደዚህ አሉ፣ አላህ በእሷ ገነት በእርግጥ የተፈረደላት አደረገ ወይም በእሷ ከእሳት ነፃ አደረጋት አሉ። ይህ እንግዲህ ከራሷ ልጆቿን የመረጠች ወይም ያስቀደመች ሴት ምንዳ ከሆነ ከራሱ ደካማን ችግርንና ምስኪንን እያስቀደመ ሰው ምንዳ ምን ይሆን ይመስላችኋል? የውና ከርሳቸው አላህ ወደድና ዑስማን ኢብኑ አፋን ራብና ችግር በሙስሊሞች ላይ እጅግ በጣም በከፋበት በረመዳ አመት ስንዴ ዘይትና ዘቢብ የተጫነ ቁጥሩ 1000 የግመል የሚደርስ ንግዳቸው ከሻም አገር በመጣ ጊዜ የመዲና ነጋዴዎች ተሰብስበው ወደ ቤታቸው ሄዱ። እሳቸው ምን ፈልጋችሁ ነው ሲሉ ጠየቋቸው። እነሱም የምንፈልገውን ምን አጥተውት ይህን ከሻም የመጣለውትን ጭነት ወይንም ሸቀጣውን ይሽጡልን፣ ለሰዎች አስፈላጊነቱ ምን እንደሆነ ያውቃሉ አሏቸው። ሰይድና ዑስማንም እሱም በደስታና በክብር ቀበለዋል። ነገር ግን በዚህ ሽያጭ ስንት ታተርፉኛላችሁ አሉና ጠየቁ። እነሱም በአንድ ድራም የገዛውን 2 አድርገን እንሰጣለን አሉ። እሳቸውም ከዚያ በላይ ተሰጥቻለሁ አሉ። እነሱም 4 ጥፍ እናደርግልሃለን አሉ። ሳቸውም ከዚያ በላይ ተሰጥቻለሁ አሉ። 5 ጥፍ እናደርጋለን አሉ ነጋዴዎቹ። ሳቸውም ከዚያ በላይ ተሰጥቻለሁ አሉ። ነጋዴዎቹ የአምራ አባት ሆይ እኛ ደርሰው ስንመጣ ከመዲና ነጋዴዎች ማንንም አልቀረም፣ ከኛ በፊትም ቀድሞ ደርሰው የመጣ ነጋዴ እንደሌለ እናምናለን። እሱ ማን ነው ከዚያ በላይ የሰጠውታሉና ጠየቁ። ሳቸውም አላህ ሱብሃነ ወተዓላ በርግጥ
በእያንዳንዱ ድራማ 10 ጥፍ አድርጎልኛል እናንተ ከዚህ በላይ ልትጨምሩት ይችላልላችሁን ሲሉ ጠየቁ እነሱም ማራ አንችልም አሉ ሳቸውም እኔ አላህ መስክሬ ነው በእነዚህ ግመሎች የተጫነውን ሁሉ አላህም እንዳሉ ሊሰጠኝ ለሙስሊሞች ምስኪኖችና አደዎች ምጽዋት አድርጌዋለሁ አሉ ነብያችን ሰለላሁ ዐለይሂ ወሰለም ዮሐን ጉድጓድ ወይንም ዋጋ ያስወደደ ባስቸገረው አይሁድ ይጄ ነበረውን የሮማን ዋጋ ጉድጓድ ባልደረቦች እንዲገዙ ሐሳብ አቀረቡ ጊዜ የሮማን ዋጋ ጉድጓድ ገዝቶ መግዛው ከሙስሊሞች መግዛ ጋር እኩል እንዲሆን የሚያደርግ ማን ነው አሉ። ዑስማን ኢብኑ አፋን ያን ጊዜ ወደ አይሁድ ቤት ሄዱና ዋጋ ጉድጓዱን ለመግዛት እንደሚፈልጉ ነገሩት። እሱ ግን ሁሉንም ከመሸጣ አሻፈረኛል ግማሹን በ12000 ዲናር ገዙት ድርሃም ገዙትና ለሙስሊሞች ምጽዋት አደረጉት ሰይድና ዑስማን አንድ ቀን እንዱም ለአይሁድ አንድ ቀን ተደርጎ ተከፋፈለ ሰይድና ዑስማን ተራ በሚሆንበት ወቅት ሙስሊሞች ለሁለት ቀን የሚበቃቸውን ይቀዱ ነበር ይህንን ያየው አይሁድ የጉድጓድ ወይንም ያጉድጓድን በራስ ያበላሽዋልና ቀሪ ድርሻውን ለመሸጥ ተስማማ ሰይድና ዑስማንም በ8000 ድርሃም ገዙና ለሙስሊሞች መገልገያ አደረጉት። ሰይድና ዑስማንን ያደረጉት የነብያችንን ተዛዝ ለማስፈለው መፈጸም እንዲሁም የሙስሊሞች አጠቃላይ ጥቅም እንዲከበር ከነበራቸው ከፍተኛ ፍላጎት አንጻር ነበር። ከርሳቸው አላህ ወደድና በሰይድና ዑመር ዘመን መስጂድ አልሐራም በሰዎች ተጨናነቀ በመጣ ጊዜ መስጊዱን ለማስፋት ባሰቡ ጊዜ በዙሪያው የሚነብሩ ሰዎች እናንተ በካዕባ ላይ ሰፈራችሁ እንጂ ካዕባ በእናንተ ላይ አልሰፈራችሁም በማለት ቤቶቻቸውን እንዲሸጡ አስገደዷቸው። እንደዚሁም ከርሳቸው ወላሂ ሁደድና ሰይድና ዑስማን ይህንኑ ጉዳይ በኔ ላይ እንድትዳፈሩ ያደረጋችሁ ትግስቴ ነው። ዑመር የዚህ አይነት ምርምጃ በወሰደ ጊዜ ምንም አልተናገራችሁም በማለት ይህን ነገር ደግመውታል። ዑስማን ኢብኑ አፋን አቋማቸውን ለማጠናከር እነዚያ ቤቶቻቸውን አንሸጥም ብለው አሻፈረኝ ያሉት ሰዎች እንዲታሰሩ ትእዛዝ ማስተላለፋቸው መንገድን መቃብርን ለማስፋፋት መስጊድን ለመስራት መከላከያ ግንብን ለመገንባት እንደ ሆስፒታል ትምህርት ቤትን እና መጠለያ ያሉ ነገሮችን ለመገንባት የግል ባለ ንብረትነትን መግፈፍ የሚበቃ መሆኑን በግልጽ አንጸባርቋል ይላሉ የእምነቱ ሊቆች። እዚህ ላይ ልናረጋግጠው የምንፈልገው ነገር ቢኖር ሃይማኖት ትክክለኛ ግንዛቤ ሃይማኖታችን እንድንፈጽም ከገፋፋንና መልካምነቱን ከገለጸልና አጠቃላይ የህዝብ ጥቅም አይነቶች መካከል የሰዎችን ሁኔታ ጭብጣቸውን ማክበር አንደኛው እንደሆነ መረዳት የሚጠይቅ መሆኑን ነው። እንዱም የማህበረሰቡን ግብጋቢ ችግሮች ለመቅረፍና ፍላጎታቸውን ለማሟላት ያስፈልግነት ቅድመ ተከተልን ስርዓት ማስያዝ ሌላኛው መገንዘብ የሚል ግድ የሚል መሆኑ ታውቋል። ለምሳሌ በአሁን ወቅት ለማህበረሰቡ እጅጉን አስፈላጊው ድሆችን ለማከም ሆስፒታል ማቋቋምና መገልገያዎችን ለማሟላት ከሆነ የዚህ ጉዳይ ቅድሚያ ይሰጣል። እንዱም ጊዜ የማይሰጠው ሌላው ጉዳይ ትምህርት ቤትና ኢንስቲትዩቶችን ማቋቋም መገልገያዎችን ማሟላት ተማሪዎችን ወጪ መሸፈንና እነሱን መንከባከብ ከሆነ ለዚህኛው ጉዳይ ቅድሚያ ይሰጣል። በመጨረሻም በወቅቱ እጅግ በጣም አስፈላጊ የሆነው የድሆችን ትዳር መስረት እዳ ያለባቸውን እዳ ማቃለል ወይንም መክፈል ከሆነ ይህ ጉዳይ ቅድሚያ ሊሰጠው ይገባል። ይህንን ቃሌን ተናገርኩኝ ከኔና ከናንተም ወይም ለኔና ለናንተም ከአላህ ዘንድ ምህረትን ጠይቃለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባ። የአላህ ዝነትና ሰላም በነብያችን በአላህ መልእክተኞች መደምደሚያ በሰይድና መሐመድ በሰቦቻቸውና በሞላ ባልደረቦቻቸው ይውረድ። ሙስሊም ወንድሞቼ ሆይ የእስልምና ሃይማኖት በመልካም ስራ ሳይቀርም ለአስፈላጊ ነገር ተቀዳሚነት ልዩ ትኩረት ሰጥቷል። የግልና የአጠቃላይ ጥቅም በሚጻረሩበት ጊዜ አጠቃላይ ጥቅም መሳካት ቅድሚያ እንዲሰጥም አዟል። የውም የአጠቃላይ ጥቅም ሰፊና ተሻጋሪ ሲሆን የግል ጥቅም ከራሱ የማያልፍ በመሆኑ ነው። ለምሳሌ አንድ ሰው ለአንድ ድርጅት የሚሰራና በዚህም ስራው ደሞዝ የሚሰጠውና የሚከፈለው ሆኖ ይያለ ሌሊቱን ሁሉ በስግደትና ጸሎት አሳልፎ
ማለዳ ወደ ስራው ደክሞና ዝሎ በሚሄድ ጊዜ የተጣለበትን ኃላፊነት በሚገባ ሊወጣ የማይችል ከሆነና በዚህ ምክንያትም የድርጅቱና ድርጅቱ አገልግሎት የሚሰጣቸው ሰዎች ጥቅም የሚተጓጎል ከሆነ ይህ ተግባሩ አደራ ማጥፋት፣ የሰዎችን ገንዘብ በከንቱ መብላት፣ የጣለበትን ኃላፊነት በሚገባ ለመወጣት አይደለምን? ይህ ተግባሩ ታዳ በርግጥ ግደታ ያልሆኑ ነገሮችን ለማከናወን ግደታ የሆኑ ነገሮችን ከመፈጸም ወዘነ ማለት ነው። ይህም ታዳ የሃይማኖትን መሰረታዊ ዓላማ ካለማወቅና ካለመገንዘብ የመነጨ መሆኑ አያጠራጥርም። ቅርሳቸው አላህ ይውደድና ሰይድና አቡበክር በሞት ምንጣፍ ላይ በነበሩበት ወቅት ቅርሳቸው አላህ ይውደድና ለሰይድና ዑመር እንዲህ በማለት ኑዛዜያዊ ምክር ሰጥተዋል። ታውቃለህ አላህ በሌሊት የሚከናወን በቀን ቢፈጸም የማይቀበለው ስራ አለ። እንዱም በሌሊት የሚሰራ በቀን ቢከናወን የማይቀበለም ስራ አለ። እሱም ግደታ የሆኑ ነገሮች እስካልተሟሉ ድረስ በፈቃድ የሚሰሩ መልካም ስራዎችን አይቀበልም። የአላህ አዘ ወጀል ሃይማኖት ከዘመኑ ተጨባጭ ሁኔታ ጋር የሚጣጣም እንዲሁም ለሰዎች ሁኔታና ለጉዳዮቻቸው ትኩረት በሚሰጥ መልኩ በትክክል መገንዘብ ስንል የዚህ ግንዛቤ ወሰን የህጉን ዓላማ ቅደም ተከተሉን ተጨባጭነትና በወቅቱ ያለውን ነገር ያለመረዳት ከአንዳንድ ሰዎች አፍ እንዲሁም ከመጽሐፎች በመወሰድ መገደብ የለበትም። ከዚህ አይነቱ ኩያ ሃይማኖት ትእዛዛትና ዓላማ ግንዛቤና የህጉን ቅደም ተከተል እንዲሁም ስርዓት ከማስያዝ በመነሳት የሰዎችን እና የማህበረሰቡን ጉዳይ ማሟላት በተደጋጋሚ ሀጅና ዑምራ ከማድረግ የሚቀደም መሆኑን እናረጋግጣለን። ይኸውም ችግረኞችን መርዳት፣ ለድሃ መጽዋት መስጠት፣ የሚያስፈልጋቸውን ነገር ማሟላት፣ በዕዳ የታሰሩ ሰዎችን ማስፈታት በመላው ባይሆንም በከፊል ሙስሊሞች ላይ ግዴታ የሆኑ ነገሮች ናቸውና ነው። እንደሚታወቀው ፈርድል ኪፋያ በመባል የሚታወቀው በከፊል ሙስሊሞች ላይ ግዴታ የሆኑ ነገሮችን መፈጸም ያጅና አውራም መደጋገም ጨምሮ ከማንኛውም በፍቃድ ከሚሰራ መልካም ስራ ይቀደማል። እኛ በአሁኑ ወቅት ሃይማኖታችንን በትክክል መገንዘብ እጅጉን ያስፈልገናል። ተጨባጭ ነገሮችን በንቃት መረዳታችን ደግሞ በአካባቢያችን የተደቀኑ ችግሮችን መጠን በትክክል ለመገምገም ያስችለናል። እንዲሁም የአጠቃላይ ህዝብ ጥቅም በታማኝነትና በሙሉ ገለልተኝነት ከግል ጥቅም እንድናስቀድም ይገፋፋናል። ይኸውም ወደ እውነት ያዘነበለው የሃይማኖታችንን የእስልምናን አስተምሮ ለመተግበር የሀገራችንን እድገት ከፍታና ተሃድሶን እውን ለማድረግ እንዲሁም ለሱና ለነዋሪዎቹ የሚመጣጠን የሆነውን ከፍተኛ ቦታ እንዲይዝ በማሰብ ነው። ጌታዬ ሆይ ሀገራችንን፣ ነዋሪዎቻቸውን፣ መከላከያዎቻቸውን፣ ጠባቂዎቻቸውን ከመጥፎ ነገር ሰውርልን። አሚን።